well that is the object oriented programming ምንድነው የምለውን አብረን እናያለን object oriented programming is especially a programming style which is associated with the concept like class, object, method, inheritance, encapsulation, abstraction, polymorphism በጣም እንትናቸው በተለይ ኦብጀክት ኦሪየንትድን ከሪል ወርልድ ጋር በጣም ለማገናኘትና ሞር ያንን እንዲመስል አድርገን የምንሰራ ነው ማለት ነው ኦብጀክት ኦሪየንትድ ፕሮግራሚንግ language especially makes the development and the maintenance easier ምክንያቱም ባለፈው እንዳየነው ክላስን ስናይ ምንድነው ብሉፕሪንት ብለናል ኦብጀክት ደግሞ ኢንስታንስ ወይ ደግሞ የዛ ኢንቲቲ ነው ብለናል ስለዚህ በኦብጀክት ኦሪየንትድ ስንሰራ ሪል ወርልድ ጋር በጣም የሚቀራረብ ስለሆነ development and maintenance is easier በጣም ይቀላል ምክንያቱም ሪል ወርልድ ኤግዚስተንስ ጋር ስለሚሰራ ማለት it also simulates the real world entity so real world problem can be easily solved through object oriented programming language ማለት ነው and also to provide data hiding በዚህ ኦብጀክት ኦሪየንትድ ላይ በጣም ኢንሄሪታንስ የሚባል አለ ብዙ አይነት ኢንሄሪታንሶች አሉ መልቲፕል ኢንሄሪታንስ መልቲፕል ሌቨል ኢንሄሪታንስ ቤስ ክላስ እና ምክንያቱም አንዱ የኦብጀክት ኦሪየንትድ ባህሪ ምንድነው አንድ አይነት ከሆነ አንደኛው ከአንዱ የመውሰድ ነው ሌላው ኢንካፕሱሌሽን ነው ስፔሻሊ ማይስፈልግ ሰው ማግኘት የሌለበትን ሙሉ ዳታ በመከልከልና ማግኘት የሚገባውን ብቻ በመስጠት ማለት ነው ኢንካፕሱሌት ማድረግ እንችላለን አብስትራክት ማድረግ እንችላለን ፖሊሞርፊዝም ማድረግ እንችላለን ስፔሻሊ ፖሊሞርፊዝም በፓይተን ላይ ብዙም እንትን አይደለም ለምሳሌ ኦቨርራይዲንግ ሊኖር ይችላል እንጂ ኦቨርሎዲንግ ኤናይል አይኖርም ማለት ነው so object oriented programming ማለት ምንድነው it is an scripting language functional or procedural based language ነው functional ነው ወይም ደግሞ procedural based language object oriented language it is general purpose language general purpose language በመባል ነው የሚታወቀው ማለት ነው እስቲ object orientedን ለመስራት ያባለፈውን ክላስ ሪቫይዝ በማድረግ እንጀምራለን እስቲ ለምሳሌ ክላስ ስንፈጥር always ክላስ ኪወርድ ያስፈልገናል ከዛ ለምሳሌ ክላስ ፐርሰን ክላስን በሶስት አይነት መንገድ መስራት እንችላለን እቺን በሁለት ነጥብ ብቻ በመጠቀም ወይ ደግሞ በመቀነፍ ወይ ደግሞ ቅንፍ ውስጥ ኦብጀክትን በማስገባት ማለት ነው ከዛ እስቲ ክላስ እና ሜተድ ብቻ ያለው ለምሳሌ ሜተድ ስፒክ ብለን እዚህ ጋር always ክላስ የፈርስት ሜተድ ፓራሜትር ሰልፍ ነው ከዛ ኢንተርናል ነው ለምሳሌ ፕሪንት ብለን I can speak ማለት ይችላል ማለት ነው ሌላው ወደ ኋላ ተመልሰን እዚህ ጋር ምንድነው ያደረግነው this is class ነው እዚህ ጋር ምንድነው this is class ከዛ class name create ስናደርግ ማለት ነው እዚህ ጋር ደግሞ
እዚህ ጋር ደግሞ ምንድነው ያደረግነው as functions in class ውስጥ function ማለት ነው class ወይ ደግሞ ምን ይባላል method ይባላል ኦኬ ስለዚህ አንድ ሜተድ አለን ሶ አሁን ደግሞ እስቲ ክሬት እናድርግ ምንድነው ኦብጀክት በርግጥ ኦብጀክት ሳይሆን ኦብጀክት ሪፈረንስ ነው የሚባለው creation of object we can create object by what በምንድነው ኦብጀክትን ክሬት የምናደርገው by object reference በኦብጀክት ሪፈረንስ ከዛ ኦብጀክት ሪፈረንስ ከዛ equals to በመጻፍ ከዛ ክላስ ነው ማለት ሶ እዚህ ጋር መጥተን ለምሳሌ ኦብጀክት 1 equals to person ከዛ always ግን እዚህ ጋር በቅንፍ ባይነሳም እዚህ ጋር ግን ቅንፍ ግዴታ ነው ከዛ ለምሳሌ እዚህ ጋር ደግሞ ምን እናደርጋለን አክሰስ ለማድረግ ዶት ስፒክ ለምሳሌ ዶት ስፒክ ከዛ ይሄን run ብንለው ምንድነው ያለው I can speak so እዚህ ጋር ክላስ ክሬት አደረግን እዚህ ጋር ሜተድ ወይ ደግሞ ፈንክሽን አለን ከዛ ኦብጀክትን ክሬት አደረግን ኦብጀክት ክሬት ነው የምናደርገው ኦብጀክት ሪፈረንስ ኢኳል ቱ ከዛ ክላስ ኔም ከዛ ኦብጀክት ሪፈረንስ ዶት ሜተድ እዚህ ጋር ሜተድ በመጥራት ከዛ ኢሚዲየትሊ ይሄንን ስፒክ የሚል ሜተድ ሪቮክ ያደርጋል ከዛ I can speak የሚለው ይመጣልናል ማለት ነው this is simple class exam ነው ይሄ ቀላሉ የክላስ ኤግዛም ነው ማለት ነው ሶ ከፈለግን እዚህ ጋር ሌላ ፈንክሽን ክሬት ማድረግ እንችላለን ለምሳሌ div ከዛ walk ከዛ እዚህ ጋር ሰልፍ ነው እዚህ ጋር print then ለምሳሌ I can walk ማለት ይችላል ማለት ነው ሶ እዚህ ጋር ምንድነው የምናደርገው በዛው ኦብጀክት እንትን ማድረግ እንችላለን አሁን በዛው ቅድም ክሬት ማድረግ ነው ሌላ ሜተድ ለምሳሌ walk የሚለውን አክሰስ ማድረግ እንችላለን ከዛ በተረግ the same object use accessing different method ማለት ነው I can speak I can walk ማለት እንችላለን ማለት ነው the same thing ሌላ ኦብጀክት ክሬት ብናደርግ the same thing ነው ለምሳሌ p2 ብለን equals to create object ለማድረግ ምንድነው always class object ከዛ equals to ከዛ class ማለት ነው ከዛ እዚህ ጋር ሌላ በኦብጀክቱ ሪፈረንስ ማድረግ እንችላለን ማለት ነው ሪፈር ማድረግ እንችላለን the same thing ነው የሚመጣው እዚህ ጋር object 2 this is also p2 object 2 so simply run ባረግ we can get 4 using በሁለት ኦብጀክት ሁለት ሜተዶችን አክሰስ ማድረግ እንችላለን ማለት ነው so this is the basic of class ማለት ምንድነው is a blueprint to construct objects to define all properties of object ማለት ነው ክላስ ላይ ምንድነው is construct እናደርጋለን blueprint ነው ማለት ነው and also ክላስ ላይ define እናደርጋለን all properties of object ማለት ነው ለምሳሌ ክላሳችን ባንክ ከሆነ ባንክ ውስጥ ያሉትን ሰራተኞች ኦብጀክት ፕሮፐርቲ ምንድነው የሚያደርጉት ይመዘግባሉ ያስቀምጣሉ ያወጣሉ እነዚህ ነገሮችን ሁሉ ምንድነው ክላስ ላይ ዲፋይን እናደርጋለን ኦብጀክት ማለት is a physical instance of classes ነው which is a real world entity ማለት ነው memory is allocated for
the object. Reference is a pointing to object by using that we can perform operation on the object ማለት ነው። ስለዚህ this is object reference ይባላል። ከዛ ኦብጀክቱ በኦብጀክቱ ልክ ደግሞ ሜሞሪ ላይ ሪዘርቭድ ይሆናል ማለት ነው ሶ እስቲ አሁን ደግሞ ኮንስትራክተርን እንስራ። ኮንስትራክተር this is ክላስ ነው። እስቲ በስቱደንት ይሄ አሁን የሰራን ምንድነው ክላስ እና ሜተድ ብቻ በመጠቀም ኦብጀክትን ክሬት አድርገን ማለት ነው። አሁን ደግሞ ሌታስ እስቲ እንትንን ክሬት እናድርግ። እዚህ ጋር ለምሳሌ ክላስ ስቱደንት በነገራችን ላይ ኦልዌይስ ክላስ ኔም በካፒታል ሌተር ነው። እዛ እዚህ ጋር ኦብጀክት አለን። እዛ እዚህ ጋር ኦልዌይስ at the end of እንትን አድርገና እዚህ ጋር div underscore init this is constructor ይባላል። ከዛ እዚህ ጋር self so this is a constructor with one parameter ማለት ነው። እዛ እዚህ ጋር print this is a constructor and here ለምሳሌ this is class constructor then እዚህ ጋር መተን div ብለን always div ማለት marks average እዚህ ጋር self so here we have print total marks ኮማ 45 okay so ለምሳሌ አሁን ምንድነው አንድ ኮንስትራክተር አለን አንድ ፋንክሽን አለን ማለት ነው። አንድ ክላስ ሜተድ አንድ ኮንስትራክተር አለን ማለት ነው። here ለምሳሌ ተማሪ ከበደ is equals to student ብዬ እንደዚህ ባረግ or አየለ የሚባል ስቱደንት ብል እስቲኒ ራን ላድርግ እዚህ ጋር ምን አለ ክላስ ኮንስትራክተር immediately ኦብጀክትን ልክ ክሬት ሳረግ ክላስ ኮንስትራክተር ይሆናል ማለት ነው። ኢንስታንሺየት ይሆናል ማለት ነው። ለምሳሌ 5 እናስቀም ክሬስትን ልክ ክሬት ሳረግ ክላስ ኮንስትራክተር የለትን ልክ ክሬት ሳረግ ክላስ
ኮንስትራክተር ትልቅ ኮንስትራክተር ኢኒሻላይዝ አደረገ ማለት ነው። አሁን እዚህ ጋር ምንም አሁን ኦሬዲ እዚህ ጋር ካያችሁ ኦብጀክትን ብቻ ነው ክሬት ያደረኩኝ። ሶ this constructor is instantiate the immediately object create ሲደረግ immediately ምን ይሆናል? instantiate ይሆናል ማለት ነው። run ይሆናል ማለት ነው። ሶ አንዱ የክላስ በክላስ ውስጥ አንደኛው very important this is instance creator ወይ ደግሞ constructor የተባለው ለዚህ ነው ማለት ነው። immediately ምን ይሆናል? revoke ይደረጋል። even እዚህ ጋር ኦብጀክት ክሬት አላረኩም። ኦብጀክት ክሬት አረኩኝ እንጂ ኮል አላረኩም፣ አልጠራውም። ስለዚህ immediately ኦብጀክት ክሬት ሲደረግ ኮንስትራክተር ኢንስታንሺየት ይሆናል ማለት ነው። ለምሳሌ immediately ይሄ ኦብጀክት ክሬት ሲደረግ immediately ይሄ ኦብጀክት ኦር ስቱደንት ክሬት ሲደረግ ይሄኛው ምን ይሆናል ማለት ነው? ኢንስታንሺየት ይሆናል። ይሄኛው ግን ምንም አልሆነም። አያችሁ this mark ይሄኛው ፈንክሽን ኦር ሜተድ እዚህ ጋር አልመጣልንም ማለት ነው። so this is ምንድነው very important so constructor immediately revoke ይሆናል ማለት ነው። good አሁን እዚህ ጋር ስቱደንት እዚህ ጋር እስቲ ደግሞ እንትን እናርግ ፓራሜትር እናስገባ እስቲ እዚህ ጋር ፓራሜትር እናስገባ። ለምሳሌ name age እና ሲቲ የምለውን ፓራሜትር አለን። አሁን ረን ባረግ አያስደርገኝም። አያችሁ immediately ፕሮብሌም ነው የመጣው። ምክንያቱም ኮንስትራክተራችን ምን አለው ማለት ነው? ፓራሜትር አለው ማለት ነው። ሶ ግዴታ እዚህ ጋር ምን ማድረግ አለብን? ፓራሜትር ፓስ ማድረግ አለብን ማለት ነው። እዚህ ጋር ለምሳሌ ከበደ እዚህ ጋር ከበደ ከዛ ኔም ላይ ከዛ ኤጅ 35 ሲቲ አምቦ ምንል እዚህ ጋር አየለ ኮማ እድሜ 25 ኮማ ሲቲ አዲስ አበባ ልክን ራንስ አረግ ምንድነው አሁንም ምንድነው የመጣው? the same thing immediately ኦብጀክት ክሬት አረግ ኮንስትራክተሮች ዲስፕሌይ ሆነ ማለት ነው። so immediately እነዚህ ምን ሆኑ? ዲስፕሌይ ሆኑ ማለት ነው። what about ለምሳሌ አየለ ዶት ማርክ ያራምባረክ ማርክ አሁን ልክ እዚህ ጋር ምንም ሰልፍ ማለት በነገራችን ላይ by default ግዴታ ሰልፍ ነው። especially this is also a keyword to access variable instance ውስጥ ያሉት variable ለመጠቀም እንጠቀማለን። አሁን ለምሳሌ የሌዶት ነው immediately ምንድነው የመጣው? ይሄ ነው መጣው ቶታል ማርክ 45 ይሄኛው ማለት ነው። ልክ ይሄኛውን ግን በኦብጀክት አክሰስ አደረገ ነው። by default ግን ኮንስትራክተር ምን ይሆናል ማለት ነው? ረን ይሆናል ማለት ነው። ኦኬ እስቲ አሁን ደግሞ እዚህ ጋር ቫሪያብል
ዲፋይን እናድርግ ቫሪያብል እዚህ ጋር ዲፋይን ኦር የኮንስትራክተር ማለት ነው። የኮንስትራክተርን ቫሪያብል እዚህ ጋር ዲፋይን እናድርግ። ለምሳሌ ኦልዌይስ በኮንስትራክተር ቫሪያብል ኦር ፕሮፐርቲ ዲፋይን ስናደርግ ሰልፍ ዶት ኔም is equals to name. At the same time self dot age is equals to age. At the same time self dot city is equals to city. አሁን እዚህ ምንድነው ኢንስታንስ ቫሪያብል ይባላሉ። እነዚህ ኢንስታንስ ቫሪያብል ወይ ደግሞ ፓራሜትር ይባላሉ። this is instance variable. this is instance variable. ስንት ኢንስታንስ ቫሪያብል አለን? ኔም የሚባል self dot name self dot age self dot city ኢንስታንስ ቫሪያብል አለን ማለት ነው። ኢንስታንስ ቫሪያብል ይሄ ደግሞ ኢንስታንስ ሜተድ ይባላል። ይሄ ደግሞ this is instance method ይባላል ማለት ነው። this is instance method ደግሞ ይሄኛው ደግሞ ኢንስታንስ ሜተድ እንላለን ማለት ነው። እዚህ ጋር የሰራ ነው ማለት ነው። so the same thing እዚህ ጋር ሰልፍ አለ። ሌላ ፓራሜትር መጨመር እንችላለን። ለምሳሌ ኦኬ አንድ ስለሆነ ችግር የለውም። እዚህ ጋር ከፈለግን ለምሳሌ ፕሪንት student name is ብለን ኮማ ሰልፍ ሁሌ አክሰስ ማድረግ የምንችለው የኢንስታንስ ቫሪያብል ሰልፍ ዶት ኔም በመጠቀም ይሆናል ማለት ነው። ሰልፍ ዶት ኔምን በመጠቀም ነው ኦልዌይስ አክሰስ የምናደርገው ማለት ነው። አሁን ለምሳሌ እዚህ ጋር ይሄን ረን ባረግ ፕሮብሌም ነው የሚያሳየኝ። ኦኬ እዚህ ጋር ምንም ነገር አያመጣም። ምንድነው ያለው? ስቱደንት ኔም ኢዝ አየለ አየለ ቶታል ማርክስ 45 የሚለውን ያመጣል ማለት ነው። this is instance method ነው። ይሄኛው ደግሞ እዚህ ጋር ኢንስታንስ ቫሪያብል ናቸው or ኢንስታንስ ቫሪያብል ይባላሉ ማለት ነው። this is constructor ይሄ ደግሞ ኢንስታንስ ሜተድ ይባላሉ ማለት ነው። ኦኬ እስቲ ሰልፍ ኪወርድ ምንድነው ጥቅሙ የሚለው እስቲ አብረን እንይ። ሰልፍ ኪወርድ ምንድነው ጥቅሙ? እዚህ ጋር ገብቷችኋል ብዬ ተስፋ አደርጋለሁ። ሰልፍ ኪወርድ እስቲ ክላስ ኤ የሚባል ክሬት እናድርግ። እዚህ ጋር አንድ ፕሮፐርቲ ይኖረናል ኦር ኮንስትራክተር። እዚህ ጋር አንድ ኮንስትራክተር አለን። ኢንተር እዚህ ጋር ፕሪንት this is self constructor. ያ ኦብጀክትን ክሬት ላድርግ። ሁሌ ኦብጀክትን በኢኳል ሳይን ነው። አይን አሁን ራን ብለው this is self constructor የሚል
ራሱ ኢኒሺየት ሆነ ማለት ነው። ኢኒሺየት ሆነ ማለት ነው። what if እዚህ ጋር ሌላ ዲፍ ብዬ ኢት ብዬ ሰልፍ ብዬ እዚህ ጋር this is self constructor 2 ብዬ run ባረግ የትኛው ነው የሚመጣው? ሁለተኛው ነው የሚመጣው። this is overriding ይባላል። ለዛ ነው overloading በፓይተን አይሰራም። overloading አይሰራም። የመጨረሻውን ነው ፕሪንት የሚያደርገው አንደኛ። ሁለተኛ ደግሞ በአንድ ክላስ ውስጥ አንድ ሰልፍ ብቻ ነው የሚኖረው። ሁለት ሰልፍ አይኖርም፣ መኖርም የለበትም። አንድ ኮንስትራክተር አንድ ሰልፍ ሜተድ እንደገና ክላስ ሜተድ እንደገና ሎካል የምንላቸው አሉ። በነገራችን ላይ እናያለን። ሶ የመጨረሻውን ብቻ ነው ያመጣል ማለት ነው። ባይ ዲፎልት ቅድም እንደነገርኳችሁ ኢሚዲየትሊ ኦብጀክት ክሬት ስናደርግ ኮንስትራክተር ሎድ ያደርጋል። አሁን ግን ሁለት ኢኒት በዚህ this is ኮንስትራክተር ኢኒት የሚለው ኮንስትራክተር ነው። መቀየር አንችልም በነገራችን ላይ we can't። ስለዚህ በአንድ ክላስ ውስጥ አንድ ኮንስትራክተር ብቻ ነው ሊኖረን የሚገባ ማለት ነው። ኦኬ this is one concept። ሌላው ዶክስትሪንግ የሚባላል። ለምሳሌ ዶክስትሪንግ ስፔሻሊ የክላስ ቫሪያብል ነው። ቅድም እንደነገርኳችሁ እዚህ ጋር ለምሳሌ እዚህ ጋር ኔም ብንል እዚህ ጋር ዲፋይን እንዴት ነው የምናደርገው? self dot name is equal to name። this is እዚህ ጋር ነው ቫሪያብሉ ዲፋይን የምናደርገው ማለት ነው። እዚህ ጋር ለምሳሌ ይሄን ኮንስትራክተር ባጠፋ show name ብዬ እዚህ ጋር print okay name is self dot name ምን ማድረግ እችላለሁ? self dot name ብዬ አክሰስ ማድረግ እችላለሁ። በዛ እዚህ ጋር መጥቼ a dot show ብዬ run ባረገው እንትን አለው እዚህ ጋር አንድ ስላለው ከበደ። በነገራችን ላይ ፓራሜትር አለው እዚህ አንድ ፓራሜትር ስላለው ኦኬ እዚህ ላይ ነው መግባት ያለበት። ላይኛው ላይ ማለት ነው። ሶ ኔም ኢዝ ከበደ የሚል ይመጣል ማለት ነው ሾኬስ ነው። ስለዚህ እዚህ ጋር ቫሪያብል አለ። ሶ ያንን ቫሪያብል አክሰስ ማድረግ የምትችለው using self dot name ነው ማለት ነው። good so init ከዛ always constructor ላይ init constructor must and ያስፈልጋል። without anything is constructor ምን ያደርጋል? immediately object of class instantiated ያደርጋል ማለት ነው። immediately object create the method is especially useful to do any initialization you want to do with your object። በቃ constructor
መስራት ጥቅሙ ምንድነው? immediately ኦብጀክትን so እዚህ ጋር self እዚህ ጋር always self የመጀመሪያው ፓራሜትር always self ነው መሆን ያለበት this is instance method ማለት ነው self represents the instance of the class self the instance of the class by using the self keyword we can access a variable and the method of the class in python ስለዚህ እዚህ ጋር selfን በመጠቀም ነው instance of variable access ማድረግ የሚችለው ማለት ነው ምንድናቸው እስቲ ስንት አይነት የኦብጀክት ኦሪየንትድ እንትኖች አሉ ቫሪያብሎች አሉ ስንት አይነት የኦብጀክት ኦሪየንትድ ቫሪያብሎች አሉ አሁን very important ኦብጀክት ኦሪየንትድ ቫሪያብሎች ሶስት ናቸው አንደኛ ኢንስታንስ ቫሪያብል ይባላል ሁለተኛው ስታቲክ ቫሪያብል ይባላል ሶስተኛው ሎካል ቫሪያብል ይባላል this is very important this is very important ስለዚህ አንደኛው ምንድነው የሚባለው ኢንስታንስ ቫሪያብል ይባላል ሁለተኛው ስታቲክ ቫሪያብል እንለዋለን ሶስተኛው ሎካል ቫሪያብል እንላለን ማለት ነው ስለዚህ በኦብጀክት ኦሪየንትድ ቫሪያብሎች ሶስት አይነት ቫሪያብሎች አሉ ማለት ነው ኢንስታንስ ቫሪያብል ስታቲክ ቫሪያብል ኢንስታንስ ቫሪያብል ስታቲክ ቫሪያብል እና ሎካል ቫሪያብል በመባል ይታወቃሉ ማለት ነው ሶ እስቲ ኢንስታንስ ቫሪያብል ምንድነው ስታቲክ ቫሪያብል ምንድነው ሎካል ቫሪያብል ምንድነው የሚለው እንስቲ በመጀመሪያ ደረጃ ኢንስታንስ ቫሪያብል ስታቲክ ቫሪያብል ሎካል ቫሪያብል እነዚህ ሶስቱ ማወቅ ጥቅሙ ምንድነው ኢንስታንስ ቫሪያብል እንዴት ነው አክሰስ ማድረግ የሚችለው ስታቲክ ቫሪያብልን እንዴት ነው ሁሉም አንድ አይነት አይደለም ሜተድ እዚህ ጋር ማወቅ የሚጠበቅብን ለምንድነው አክሰስ የምናደርገው ሜተዳቸው ይለያያል ማለት ነው ለምሳሌ let's create class customer classን create እናድርግ እስቲ customer class with object አዛ ለምሳሌ እዚህ ጋር ቫሪያብል create እናድርግ ለምሳሌ ባንክ ነው ባንክ እንደዚህ ነው የሚጻፈው ባንክ ኔም ዝቋልሱ ኮመርሻል ባንክ ኦፍ ኢትዮጵያ እንበል ኮመርሻል ባንክ ኦፍ ኢትዮጵያ ሲቢኢ ማለት ነው ለምሳሌ ሄድ ኳርተር ደግሞ አዲስ አበባ እንበል አዲስ አበባ እንበል this is a variable ይሄ variable this is a class variable ወይ ደግሞ static variable ነው የሚባለው ኦኬ እዚህ ጋር ኮንስትራክተር ይኖረናል በዚህ ኮንስትራክተር ውስጥ ደግሞ ፓራሜትሮች ይኖሩናል ለምሳሌ customer name or customer account number this is our constructor so print in constructor አሁን እዚህ ጋር የኢንስታንስ ቫሪያብል
ኢንስታንስ ቫሪያብል ይኖረናል ማለት ነው። ኢንስታንስ ቫሪያብል ማለት ሰልፍ ዶት ከስተመር ኔም ኢኳልስ ቱ ከስተመር ኔም እንደገና ሰልፍ ኦልዌይስ ሰልፍ ኪወርድ ለምንድን ነው የምንጠቅመው? ኢንስታንስ ቫሪያብልን ክሬት ለማድረግ ማለት ነው። ለምሳሌ ከስተመር አካውንት ኢኳልስ ቱ ከስተመር አካውንት ነምበር this is variable አሁን ደግሞ ዲፍ ብለን ኢንስታንስ ሜተድን ክሬት እናደርጋለን። ዲፍ ለምሳሌ ጌት ከስተመር ዲቴል ብለን እዚህ ሰልፍ አለ ባይ ዲፎልት ይመጣል። ከዛ ከስተመር ኤጅ ከዛ አማውንት እዚህ ጋር ደግሞ ሁለት ፓራሜትር ይኖረናል ማለት ነው። ኦኬ እዚህ ጋር ምንድነው? እዚህ ጋር we are ኢንስታንስ ሜተድ አለ ማለት ነው። this is ኢንስታንስ ሜተድ። እዚህ ጋር ደግሞ ኢንስታንስ ሜተድ ውስጥ ኢንስታንስ ቫሪያብል ይኖረናል ማለት ነው። this is ኢንስታንስ ቫሪያብል this is instance variable self dot c customer age equals to customer age self dot customer amount equals to customer amount number customer account number okay amount okay ከዛ ፕሪንት ብለን አድርገን this is get so customer detail print diga print customer name is equal self dot customer name print customer account number
customer account number is equal to self dot customer account እንደገና print customer age is equal to self dot customer age and same time print customer account amount ደግሞ self dot amount okay and more and a method withdraw self እዚህ ጋር አንድ ሜተድ ይኖረናል ማለት ነው። እዚህ ጋር ሜተድ ነው፣ እዚህ ጋር ኢንስታንስ ሜተድ ነው። the same thing ይሄም እዚህ ጋር ኢንስታንስ ሜተድ ነው ማለት ነው። so this is እዚህ ጋር ግን local variable ምክንያቱም አንድ ሰልፍ ጋር እዚህ ጋር ሰልፍ ቢኖርም ባይኖርም ችግር የለውም። we can create local አንድ local variable create እናድርግ እስቲ። ለምሳሌ withdraw amount is equal to 500. This is local variable, so print customer withdraw amount is equal to withdraw amount እዚህ ጋር ሰልፍ ማንጠቀምም you know the difference እዚህ ጋር ሰልፍ የለንም። ሌሎቹን ግን እስካሁን አክሰስ እናደርግ ሰልፍ ዶት እያለ ነው ቫሪያብል። እዚህ ጋር ሰልፍ አያስፈልገንም because this is local variable ነው ማለት ነው። so here now we can print so ከዚህ በኋላ ኦብጀክት ክሬት እናደርጋለን። ኦብጀክት ኦፍ ከስተመር እዚህ ጋር ከስተመር ነው ያለው ክላስ ከስተመር እዚህ ጋርም ከስተመር እንበለውና እዚህ ጋር ከስተመር ብለን ግን ባዶ መተው አንችልም። ምክንያቱም እዚህ ጋር ኮንስትራክተራችን ሁለት አርጊውመንት ይፈልጋል ማለት ነው። so we can say john ለምሳሌ ጆን ልንል እንችላለን። ጆን ሌላው ከስተመር አካውንት ነምበር ነው 1 2 3 4 5 ሊሆን ይችላል ማለት ነው። ከዛ c1 አሁን አክሰስ ማድረግ እንችላለን። c1 ዶት get customer
ጌት ከስተመር እዚህ ጋር ምን አለ ጌት ከስተመርም ደግሞ ምን አለው አርጊውመንት አለው ጌት ከስተመር ስንት አርጊውመንት አለው ሁለት አድርገው ከስተመር ኤጅ እና ከስተመር አማውንት አለው ማለት ነው ስለዚህ ከስተመር ኤጅ is 45 አማውንት is 3000 ልንለው እንችላለን ማለት ነው now run ማድረግ እንችላለን ማለት ነው run ስናደርግ ምንድነው ያደረገው ከስተመር ኔም ጆን ነው ከስተመር አካውንት ነምበር 12345 ነው ከስተመር ኤጅ 45 ነው ከስተመር አካውንት አማውንት 3000 ብር ነው ማለት ነው እዚህ ጋር ሶስት አይነት ቫሪያብሎችን አይታችኋል ማለት ነው እዚህ ጋር this is static this is static variable ወይ ደግሞ class variable ይባላል ማለት ነው እነዚህ ደግሞ using self key የምናደርገው this is instance variable ይባላሉ ማለት ነው ሶስተኛ local variable ማለት እዚህ ጋር without self ምን this is local variable ሌሎቹ local variableዎች self dot በማድረግ ነው አክሰስ የሚያደርገው without self ነው ይሄ ደግሞ ምን ይባላል local variable ይባላል ማለት ነው local variable ይባላል ማለት ነው good ይሄ ግልጽ ነው local variable instance variable እና static variable ማለት ያው class variable ማለት ነው ግን if ለምሳሌ what if you want to access class or ደግሞ class or static variable ከውጪ አክሰስ ማድረግ ብትፈልግ እንዴት ነው or outside class አክሰስ ማድረግ ብትፈልግ እንዴት ነው አክሰስ ማድረግ የሚቻለው ይሄ ማለት የሚቻለው እንደኛ using class ነው using class name dot variable ለምሳሌ class name ምንድነው customer ነው አይደል customer ከዛ dot bank name ሊሆን ይችላል እዚህ ጋር ተነጋገ ስለዚህ class variable ወይ ደግሞ static variable access ማድረግ የምንችለው outside the class ከሆነ ምንድነው የምንጠቀመው class name dot variable ነው የምንጠቀመው ማለት ነው ለምሳሌ let us print ለምሳሌ print እናድርግ እስቲ the same time copy እስቲ customer name ነው ሊያደርግ ነው መሰለኝ I think dot customer customer name ነው አያችሁ በክላስ ኔም ከስተመር ኢንስታንስ ቫሪያብልም አክሰስ ማድረግ የምንችለው ምንድነው ለምሳሌ ሄድ ኳርተር አክሰስ ማድረግ እንችላለን ሄድ ኳርተር ማክስ ነው በክላስ ኔም ግን በክላስ ኔም ኢንስታንስ ቫሪያብልን አክሰስ ማድረግ አንችልም እዚህ ጋር ፕሪንት ብንል እዚህ ጋር ምንድናደርገው ካስተም ባንክ ኔም ምንድነው ኮመርሻል ባንክ ኦፍ ኢትዮጵያ ነው
ሄድ ኳርተሩ አዲስ አበባ ነው ማለት ነው። አዲስ አበባ ነው ማለት ነው። ግን እዚህ ጋር ከስተመር ኔምን እዚህ ጋር ከስተመር ኔምን ጆንን ግን ዩዚንግ ክላስ ነው አክሰስ ማድረግ አልችልም። ሶ ኢፍ ዩ ዋንት ክላስ ቫሪያብል ወይ ደግሞ ስታቲክ ቫሪያብል አውትሳይድ ክላስ ዩ መስት ዩዝ ክላስ ኔም ማለት ነው። ስለዚህ እንደዚህ ነው ማለት ነው። ግን እንትንም ማድረግ የምችለው ኢንስታንስ ቫሪያብልን ግን ማድረግ የምችለው በምንድነው? ዩዚንግ ኦብጀክት እዚህ ጋር c1 ዶት ከስተመር ኔም። ሶ ኢንስታንስ ቫሪያብልን ግን አክሰስ ማድረግ የምችለው አውትሳይድ ዘ ክላስ በኦብጀክት ሪፈረንስ ኔም ነው ማለት ነው። ክላስ ቫሪያብልን ግን ዩዚንግ ክላስ ኔም ነው ማለት ነው። ኢንስታንስ ቫሪያብልን ዩዚንግ ኦብጀክት ሪፈረንስ ነው ማለት ነው። እዚህ ጋር ሰርች ተማረግ ጆንን አክሰስ ማድረግ የምችለው ዩዚንግ ኦብጀክት ነው ማለት ነው እንጂ ዩዚንግ እንትን አይሆንም ማለት ነው። ሶ ኢንስታንስ ቫሪያብል አር ኦልዌይስ ዲክላርድ ዊዝ ሰልፍ ኦር ዲፋይን ኪወርድ ዊዝን ኢንስታንስ ሜተድ ኦር ኮንስትራክተር ውስጥ ነው። ብዙ ጊዜ ኢንስታንስ ቫሪያብልን ሰልፍ ብለን ዶት ብለን ነው። ኢንስታንስ ቫሪያብል ካን ቢ አክሰስድ ባይ ዩዚንግ ኦብጀክት ሪፈረንስስ። ኢንስታንስ ቫሪያብልስ አር ኦብጀክት ቫሪያብልስ። Multiple copies are created when multiple objects are being called. Instance variable can be deleted using delete. እሱን መጣበታለን እንዴት ጋርቤጅ ማድረግ እንዴት እንደምንችል ማለት ነው። ሶ ኢንስታንስ ሌላው ኦብጀክት ኦሪየንትድ ሌላው አሁን ደግሞ ኦብጀክት ኦሪየንትድ ሜተዶችን እንስቲ። ኦብጀክት ኦሪየንትድ ሜተዶችን አሁን ቫሪያብሎችን አይተናል። ስንት አይነት ቫሪያብል ሶስት አይነት ቫሪያብሎች አሉ ማለት ነው። ኢንስታንስ ቫሪያብል፣ ስታቲክ ኦር ክላስ ቫሪያብል እና ሎካል ቫሪያብል ማለት ነው። ግን በሜተድ ውስጥ ሎካል ሜተድ የለም። በሜተድ ውስጥ ታይፕ ኦፍ ሜተድ አንደኛ ኢንስታንስ ሜተድ ነው። ሁለተኛ ክላስ ሜተድ ነው። ሶስተኛው ስታቲክ። በነገራችን ላይ ስታቲክ ሜተድ እና ስታቲክ ቫሪያብል በጣም ይለያያል። እንዴት እንደሆነ አብረን እናያለን። ስታቲክ ቫሪያብል አር ዲፋይንድ አውትሳይድ ኦፍ ኮንስትራክተር ኤንድ ኢንስታንስ ሜተድ ነው። ስታቲክ ቫሪያብል ካን ቢ አክሰስድ ባይ ክላስ ኔም ነው። ስታቲክ ቫሪያብል አር ክላስ ቫሪያብል ናቸው። ቅድም ያየናቸው ናቸው ማለት ነው። ግልጽ ነው። ስታቲክ ቫሪያብል ዲፋይን outside constructor and instance method. Static variable can be accessed by class name. ቅድም ያወራነው local variable ደግሞ define inside instance ነው። instance method ውስጥ ነው define የምናደርገው without self keyword ሳንጠቀም ቀጥታ በስሙ እንጠቀማለን ማለት ነው። ኦኬ ሶ ሜተዶች ሶስት ናቸው። ሶስት አይነት ሜተዶች አሉ። ኢንስታንስ ሜተድ አለ፣ ክላስ ሜተድ አለ፣ ስታቲክ ሜተድ አለ ማለት ነው። ሶስት አይነት ሜተዶች አሉ ማለት ነው። ቅድም አሁን በስታቲክ ሜተድ እና ስታቲክ ቫሪያብል በጣም ይለያያል። በነገራችን ላይ ይለያያል ማለት ነው። ቅድም ያወራነው ቫሪያብሎች ሶስቱ ቫሪያብል እነዚህ ሶስቱ ቫሪያብል ናቸው። እዚህ በስታቲክ ቫሪያብል ክላስ ቫሪያብል ነው። እዚህኛው ግን ስታቲክ ሜተድ ማለት ዩቲሊቲ ሜተድ ነው።
በመባል ነው የሚታወቀው። ስታቲክ ሜተድ ማለት በብዛት የሚታወቀው ዩቲሊቲ ሜተድ በመባል ነው የሚታወቀው። ኢንስታንስ ሜተድ ማለት ያው ኦብጀክት ክሬት የሚደረግበት ቦታ ማለት ነው። ክላስ ቫሪያብል ማለት ደግሞ በሲኤልኤስ ነው የምንጠቀመው ማለት ነው። እስቲ አንድ ኤግዛምፕል እኒና ከዛ እነሱንም ሶስቱን እንዴት እንደሆነ አብረን እናያለን ማለት ነው። ክላስ ለምሳሌ ኤምፕሎይ ክላስ ኤምፕሎይ እዚህ ጋር ኮንስትራክተር ክሬት እናደርጋለን ማለት ነው። ኮንስትራክተር div underscore init this is our constructor። እዚህ ኮንስትራክተር ውስጥ print this is constructor አሁን ደግሞ ሌላ we can create instance method this is instance method ኮንስትራክተር ነው። በነገራችን ላይ ኮንስትራክተር is special instance method በመባል የሚታወቀው። anyways this is also method instance method አለ። this instance method div ብለን ለምሳሌ get employee education we can call it self instance method ያው በሰልፍ ነው። pass እዚህ ጋር ደግሞ div ብለን or we can just class method እዚህ ጋር ደግሞ class method ከዚህ ደግሞ class method ዲፋይን እናደርጋለን ማለት ነው። ክላስ ሜተድን ዲፋይን ስናደርግ ለየት የሚለው አንድ ነገር አለው። ክላስ ሜተድን ዲፋይን ስናደርግ አንድ ለየት የሚል ነገር አለው። ምንድነው? ዲኮሬሽን እንጠቀማለን። ዲኮሬሽን ክላስ ሜተድ የሚል ዲኮሬሽን እንጠቀማለን። when we are just defining class method we use class method decoration div the employee እዚህ ጋር employee detail እንጠቀምና employee detail እዚህ ጋር employee detail እናደርገው ኢንስታንስ ሜተድ ላይ employee detail እዚህ ጋር employee education እዚህ ጋር ክላስ ሜተድ ዲኮሬሽን ካረግን በኋላ እዚህ ጋር CLS ነው የምናደርገው። ልዩነቱ ታያቸው። እዚህ ጋር ሰልፍ ነው ያለን፣ እዚህ ጋር CLS ነው የምንጠቀመው። CLS ክላስ ሜተድን ዲፋይን ስናደርግ ማለት ነው። እዚህ ጋር ፓስ ሌላው አሁን ደግሞ the same thing static ሜተድም ስንጠቀም ዲኮሬሽን ስታቲክ ሜተድ የሚለውን እንጠቀማለን ማለት ነው።
ዲኮሬሽን እንጠቀማለን። ዲፍ ኤምፕሎይ ስኪል እዚህ ጋር ግን ምንም እንትን አያስፈልገንም፣ ባዶ ነው። አሁን በደንብ ይገባቸዋል ብዬ ተስፋ አደርጋለሁ። we have ሶስት አይነት ሜተዶች አሉ ብያችሁ ነበር። አንደኛ ኢንስታንስ ሜተድ ነው። ኢንስታንስ ሜተድ will be እዚህ ጋር ነው። this is ኢንስታንስ ሜተድ ነው። ኢንስታንስ ሜተድ ነው። ይሄኛው ደግሞ ክላስ ሜተድ ነው። ይሄ ክላስ ሜተድ CLS with declaration ዲኮሬሽን ማለት ነው። ክላስ ሜተድ እንደገና ስታቲክ ሜተድ እዚህም ዲኮሬሽን አለ ማለት ነው። with decorate ክላስ ስታቲክ ሜተድ እዚህ ጋር በክላስ ሜተድ እና በስታቲክ ሜተድ መካከል ያለው እዚህ ጋር ክላስ ሜተድ ላይ CLS የሚል ፓራሜትር እናስገባለን። እዚህ ጋር ምንም ፓራሜትር እናስገባም ማለት ነው። ጉድ this is constructor ነው። እዚህ ጋር ኢንስታንስ ሜተድ ላይ እዚህ ጋር ክላስ ሜተድ አለን። ክላስ ሜተድ ላይ ኤምፕሎይ ኤዱኬሽን ነው። እዚጋ ኤምፕሎይ ኤዱኬሽን ላይ we have class method ክላስ ሜተድን አክሰስ የምናደርገው እንዴት ነው? ክላስ ሜተድን አክሰስ የምናደርገው እዚጋ ኢንተር CLS dot last qualification ኤምፕሎይ ጋር እስቲ አንድ ክላስ ኤምፕሎይ ስትራንግ ክላስ በመጠቀም ነው። እዚህ ጋር እስቲ employ company name is equal to ABC ልናደርግ እንችላለን። እዚህ ጋር ኤምፕሎይ ኤዱኬሽን ላይ ካን አሳይን ማድረግ እንችላለን። CLS dot last qualification አሳይን ማድረግ እንችላለን። ኢንጂነሪንግ
engineering, and also print. እዚህ ጋር print ብለን employee qualification, qualification is also CLS dot last qualification. So class method ላይ using CLS assign ማድረግ እንችላለን። at the same time እንትን ማድረግ እንችላለን ማለት ነው። we got print print employee company. We can employee company name comma ብለን ብዙ ጊዜ out of እንትን እንዴት ነው ክላስ ቫሪያብል በእንትን ነው የምንጠቀመው ኤምፕሎይ እዚህ ጋር ኤምፕሎይ ካምፓኒ ኔም በሚል ነው የምናደርገው ማለት ነው። okay this is class name employee dot በክላስ ኔም ነው አክሰስ የምናደርገው employee company name በማለት ማለት ነው። so ይሄን run ባረገው okay እነዚህ ናቸው እኮ እየረበሹ ያሉት። this pass አስቸጋሪ ነው። pass employee skill pass በነገራችን ላይ pass keyword ጥሩ ነው እንትን ያደርግልናል። okay so ትክክል ነን ማለት ነው። now አሁን አክሰስ ማድረግ እንዴት እንደሚቻል እናያለን ማለት ነው። ስታቲክ ሜተድ አለ። so እንዴት ነው አክሰስ የምናደርገው? calling the class method by using object reference name በobject reference name ለምሳሌ employee dot employee company name ብቻ በማለት አንተ ማድረግ ይችላል ማለት ነው።
Okay. is equals to እዚህ ጋር immediately constructor check. Okay. Play. Is equals to this is constructor method, so object already create argana e dot employee education ብንጠራ employee education ምንድነው? employee qualification is an engineering, employee company name is ABC. So እንደዚህ we can call ማለት. So calling is a class method by using class name. We can just do this, or calling is a class method by using object reference name. Using object reference name ማጥራት እንችላለን። ከፈለግን ደግሞ employee dot education በማለት ኮል ማድረግ እንችላለን ማለት ነው። ኦኬ ለምሳሌ እዚህ እስቲ ኮል ስኪል ላይ employee skill ላይ እዚህ ሜትር ላይ እናስገባ እስቲ employee skill local variable create እናደርግ local በነገራችን ላይ this is employee skill static method ነው። static method decoration አለው። so this is local variable ለምሳሌ ፕሮግራሚንግ ብለን ሊስት ማስገባት እንችላለን። we can use list ለምሳሌ ጃቫ ፓይተን ለምሳሌ PHP this is list ነው ይሄ or database አምል variable we can just this is local variable ነው በነገራችን ላይ። ይሄን ደግሞ ቱፕል ማድረግ እንችላለን። ቱፕል ኦራክል MySQL Oracle MySQL Mongo SQL ማለት እንችላለን። SQL ይሄ ደግሞ ምንድነው? this is tuple ይሄ ደግሞ tuple ነው የሚባለው ነገራችን ላይ this is tuple ነው። so we can now print እዚህ ጋር ማዘጋት ነበረበት ቅንፉ this is print programming and also print database. this is qualification ነው run ብናደርግ
ኦኬ መጥራት አለብን እዚህ ጋር ማለት ነው እዚህ ጋር መተን employee dot employee skill አያችሁ በነገራችን ላይ employee class name ቀጥታ without creating object በክላስ name dot method ብቻ ነው because this is ምን ሜተድ ነው ስታቲክ ሜተድ ነው ማለት ነው ምንድነው የመጣው java python php this is list ነው oracle mysql sql this is tuple ማለት ነው object create ሳናደርግም ቀጥታ using class name static method access ማድረግ እንችላለን ማለት ነው static method class method ነው the same thing እስቲ class method እንስ እንችላለን employee dot employee education ይሄ ደግሞ class method ነው ያ እንችላለን ማለት ነው class dot class method class dot static method class dot static method ማለት utility method ነው static method without parameter ነው self የሚል ያለው class method clc የሚል keyword አለው ማለት ነው so ስንት አይነት ሜተዶች አሉ ሶስት ናቸው instance method class method እና static method በመባል ነው የሚታወቁት instance method is defined inside class using self reference አለው object variables አለው this method are being called by object variable reference ነው instance name instance ውስጥ ያሉት variableዎችን access የምናደርገው outside class using object reference ነው ማለት ነው ግን class method እና static methodዎችን directly using class method መጠቀም ይችላል ማለት ነው the class method is defined inside class without using self reference object variables this method are being called by class name itself class method cls በመጠቀም ነው ምን define የምናደርገው ማለት ነው with class method decoration ማለት ነው so we can call it using what ቀጥታ class name dot class method በመጠቀም access ማድረግ እንችላለን ማለት ነው the other is static method ነው static method ማለት is utility method ነው this is defined inside class without using self reference object variable this method are being called by class name itself so by class name ቀጥታ ምንም አይነት እዚህ ጋር የለውም ምንም ነገር የለውም ማለት ነው so እዚህ ጋር this is static method ነው has no parameter this is class method ነው this is static method this is class method with parameter of cls ማለት ነው they are accessed by directly class name the method ይሄኛው ግን instance method ግን ምን keyword አለው self keyword አለው so we can access this instance method by object reference ነው ማለት ነው I think ግልጽ ነው አንድ የቀረን ምንድነው doc string እስቲ ምንድነው doc string ቀደም ማስቼ ነበር የተውኩትና doc string እስቲ እንዴት ክሬት እንደሚደረግ እናያለን ማለት ነው doc string ማለት ስለ ክላሱ
የሚያስረዳን ነው። ለምሳሌ this is class ከዛ ለምሳሌ ክላስ ዴሞ ሶስት ኮቶች እናስገባለን። this is ለምሳሌ defined for demo session ብለን yes ለዚህ ካረግን በኋላ let us and method define or constructor init self that can call it pass ማድረግ እንችላለን። then we can print demo በክላሱ ማለት ነው ዶት doc ታይቷል doc print አያችሁ this is ስለዚህ እዚህ ጋር መጥቶ እንደዚህ ዲስፕሌይ ነው ማለት this is doc string ይባላል። this is doc string ይባላል። ይሄ ማለት doc string it describe about the classes ለማድረግ እንጠቀማለን ማለት ነው። ሌላው ምንድነው እስቲ inner class ክላስ ውስጥ ሌላ ክላስ ማድረግ እንችላለን። እንዴት ነው አክሰስ የምናደርገው? እንዴት ነው ኦብጀክት ሪፈረንሱን በመጠቀም እንዴት ነው የምንጠቀመው? ኢነር ክላስ ማለት በአንድ ክላስ ውስጥ ሌላ ክላስ መፍጠር ማለት ነው። inner class object is always associated with outer class ነው። የውስጠኛው associated የሚሆነው with outer ነው። so outer reference is also outer can inner reference is also outer reference dot inner ወይም ደግሞ inner reference is also outer reference dot inner በማለት አክሰስ ማድረግ እንችላለን ማለት ነው። ለምሳሌ እስቲ መጀመሪያ outer classን create እናድርግ። this is outer class ለምሳሌ outer this is our outer class ነው። ይሄ outer classአችን ነው። in outer class we can define outer constructor diff ብለን init self here we can print outer constructor ብለን outer constructorአችን ነው ይሄ and also div outer show this is instance method no outer show we can also print this is outer show methodአችን ነው ማለት ነው። and we can እዚህ ክላስ ውስጥ ሌላ ክላስ this is inner class ደግሞ ክሬት እናድርግ እስቲ
ኢነር ክላስ ከዛ ኢነር this is our inner class ነው ማለት ነው። ምክንያቱም outer class ውስጥ ሌላ አንድ ክላስ ማለት ነው። so here we have inner constructor እዚህ ጋር inner constructor ይኖረናል። div init can print this is inner constructor ይኖረናል ማለት ነው። this is inner class constructor ነው and also we have and method ይኖረናል inner class instance div inner show አንድ ኢንስታንስ ይኖረናል። የኢነር የአውተር አንድ አለን፣ የኢነር አንድ አለን። print inner show method so አንድ ክላስ ውስጥ ሌላ ክላስ ነው ያለን ማለት ነው። here we have outer የሚል ክላስ አለ። እዚህ ውስጥ አንድ ኮንስትራክተር እና አንድ ሜተድ አለ። ኢነር ውስጥ አንድ ክላስ አለ። እዛ ውስጥ ደግሞ አንድ ኮንስትራክተር እና አንድ ኢንስታንስ አለን ማለት ነው። so inner class is declared inside another class. Inner class object is always associated with outer class no? So we can just call it gamatan outer reference is equal to outer class መጠቀም እንችላለን ማለት ነው። እዚህ ጋር ኦብጀክት ክሬት ማድረግ እንችላለን ማለት ነው። ከዛ እዚህ ጋር እንዴት ነው ኢነር reference is equals to outer outer class dot inner class በማድረግ አክሰስ ማድረግ እንችላለን። outer constructor this is inner constructor outer constructor ሁለት ቦታ ነው ያለው። ኦኬ outer constructor አለ። this is outer show method inner constructor inner show method ምክንያቱም አንደኛ outer constructor immediately ኦብጀክቱ ክሬት ሲደረግ ነው። እንደገና እዚህ ጋር ክሬት ሲደረግ ሁለቴ ነው outer constructor የወጣው። እዚህ ጋር ግን ክሬት የተደረገው የኢነር ሪፈረንስ ኦብጀክት አንዴ ብቻ ስለሆነ አንዴ ኢነር ኮንስትራክተር ሆነ ማለት ነው። so we can access a class within a class ማለት ነው። so ለምሳሌ outer reference
is equals to outer ይህ ማለት ምንድነው creating an object for outer class ማለት ነው this is creating an object for outer outer class ነው this outer reference dot inner outer in outer reference ተጠቅሜ outer reference ተጠቅሜ outer reference ተጠቅሜ dot inner outer reference dot inner class outer reference object ተጠቅሜ dot inner reference ምን ክሬት ማድረግ እችላለሁ this is accessing the inner class outer reference ተጠቅሜ inner class dot inner class በማድረግ inner class ውስጥ ያሉትን በሙሉ አክሰስ ማድረግ እችላለሁ ማለት ነው or outer reference is equals to outer so outer object ይሄኛው outer objectን በመጠቀም outer reference እና inner reference ይሄን ሁለቱን በመጠቀም ደግሞ I can access the inner class method by using outer class object reference ማለት ነው outer class object reference በመጠቀም ማድረግ እችላለሁ ማለት ነው ስፔሻሊ ሜተዶቹ ማለት ነው እዛ ኮፒ ላድርግና this is using outer reference በመጠቀም this is I can access the inner class method this is for access inner class method so ለምሳሌ እዚህ ጋር መጥቼ outer reference dot inner show well object has no attribute inner show ላይ is the inner show where is inner show self no okay so the inner show method access ማድረግ እችላለሁ ማለት ነው outer reference object በouter reference object inner class methodን access ማድረግ እችላለሁ ማለት ነው so this is እንዴት outer referenceን በመጠቀም ብቻ inner methodን ማውጣት or access ማድረግ እችላለሁ ማለት ነው ሌላው garbage collection ነው ኦብጀክት ነው በነገራችን ላይ ኦብጀክት ኦሪየንትድ ወይ ደግሞ ፓይተን ደስ የሚለው አንድ ኦብጀክት ክሬት ከተደረገ በኋላ የማይሰራ ከሆነ ኢሚዲየትሊ ነው ዲሊት የሚያደርገው ለምሳሌ del inner reference delete ባረግ ይሄኛውን delete ባረግ መልሼ delete ባረግ inner reference dot inner show ብዬ ባመጣ deleted ሆኗል የሚለኝ this is already
the object is invalid ምክንያቱም ዲሌት ሆኗል ማለት ነው ስለዚህ ጋርቤጅ ኮሌክሽኖችን በዚህ መንገድ ማጥፋት እንችላለን ማለት ነው this is one best method of deleting the objects ማለት ነው ሌላው ኢንሄሪታንስ ነው በነገራችን ላይ ቅድም ሲጀምር አንስቼላችሁ ነበርና inheritance encapsulations abstraction polymorphism especially በኦብጀክት ኦሪየንትድ በጣም ኮር ፖይንት ናቸው ትልቅ እንትን ናቸው ኢንሄሪታንስ ማለት አሶሲዬሽን እና ብዙ አይነት ኢንሄሪታንስ አለ ስትሮንግ አሶሲዬሽን እና ዊክ አሶሲዬሽን የምንላቸው ስትሮንግ አሶሲዬሽን ማለት ኮምፖዚሽን ማለት ነው ባንክ ከስተመር እና ኤምፕሎይ ለምሳሌ ስትሮንግ አሶሲዬሽን ናቸው and ኮምፖዚሽን ናቸው አሶሲዬሽን ማለት is a relation እና has a relation የሚለው ነው የሚይዘው ለምሳሌ apple is a fruit ነው so apple is a fruit or car is a vehicle or እንደዚህ inheritance is unidirectional has የምንላቸው ደግሞ ፕሮፐርቲ ናቸው የሆነ ፕሮፐርቲ አሁን ለምሳሌ apple has a shape car has an engine this is has በማለት ኢንሄሪት የምናደርገው ኢንሄሪታንስ ብዙ አይነት ኢንሄሪታንሶች አሉ ግን ኢንሄሪታንስ አንዱ ደስ የሚለው ኢንሄሪታንስ ማለት is code reusable ነው ኮዱ reusable to the program because we can use an existing class to create a new class instead of creating it from scratch አንድን ክላስ ከዜሮ ጀምረን ከምንነሳ ኢንሄሪት የሚያደርገው ፕሮፐርቲ በመውሰድ የሚጨምረውን ብቻ ሰው በዛ ሰዓት ምንድነው we can use the code which is on the base class ወይ ደግሞ ሱፐር ክላስ ውስጥ ያሉት ነገሮች እንደገና መጻፍ አያስፈልገንም ማለት ነው ሶ ክላስ A ለምሳሌ ቤስ ክላስ ከሆነ ከዛው የሚወስደው ደግሞ B derived ክላስ በመባል ይታወቃል ማለት ነው ብዙ አይነት ኢንሄሪታንሶች አሉ ኢንሄሪታንሶች ብዙ ናቸው በጣም ብዙ አይነት ኢንሄሪታንስ አለ ለምሳሌ ኢንሄሪታንስ ሲንግል ኢንሄሪታንስ አለ መልቲፕል ኢንሄሪታንስ አለ ሃይራርኪካል inheritance multi-level inheritance hybrid inheritance እና cyclic inheritance የሚባሉ አሉ በጣም ብዙ ናቸው multiple inheritance ምንላቸው በብዛት ምን አይነት inheritance ናቸው multiple inheritance ማለት እንደዚህ አይነት ነው እዚህ ጋር ክላስ A አለ እዚህ ጋር ክላስ A ቤዝ ክላስ ነው እዚህ ጋር ኢንተርሚዲየት B አለ derived class ደግሞ C አለ ማለት ነው this is multiple level inheritance በመባል ነው የሚታወቀው ማለት ነው C ከM ከB እንደዚህ ወደታች የሚሄድ inheritance አለ ማለት ነው ሌላው inheritance multiple inheritance ነው የመጀመሪያው multi level ነው ይሄኛው multiple inheritance ነው this is ambiguity ያለው በነገራችን ላይ ለምሳሌ ክላስ A እና B parent ቢሆኑ C ሁለት እናት or ሁለት አባት ሊኖረው አይችልም እነሱ እንዴት ማስተካከል ሜተድ ኦፍ ሪዞሉሽን ኦርደሪንግ የሚባል አለ በሱ ሜተድ ማስተካከል ይቻላል ማለት ነው this is multiple inheritance ነው ለምሳሌ C ከA እና ከB በሚወስድበት ሰዓት ማለት ነው ሌላው inheritance hybrid inheritance የሚባል አለ እዚህ ጋር ክላስ A ያለን ክላስ B ያለን ክላስ C ክላስ D እንደዚህ አንደኛው ከአንደኛው hybrid inheritance ሌላው cyclic inheritance የሚባላል በርግጥ ይሄ እንኳን ብዙም extending ክላስ ባለፈው ክላስ ላይ አይተናል በኤክስቴንዲንግ ከአንዱ ክላስ ላይ እንዴት ኤክስቴንድ በማድረግ እንትን እንዳረግን ማለት ነው so this is
እንትን ነው። እስቲ ለምሳሌ አንድ እንትን እንስራ። ለምሳሌ አንድ ኢንሄሪታንስ ክላስ for all the class parent ማለት ለሁሉም ክላስ ፓረንት የሆነ ማለት ነው። ስለዚህ ሲሆን ብዙ ጊዜ ምንድነው የምናደርገው ኦብጀክት ነው የሚሆነው፣ ለዛ ኦብጀክት ይሆናል ማለት ነው። በይም ባለፈው አይተናል። ለምሳሌ ክላስ ፓረንት ኦብጀክት አለን። እዚህ ጋር ዲፍ አንድ ኮንስትራክተር ይኖረናል ኢኒት። ለምሳሌ this is print this is parent constructor ነው። or diff እዚህ ጋር ደግሞ አንድ ሜተድ parent ሜተድ ይኖረናል ማለት ነው። we have አንድ ኢንስታንስ አለን ማለት ነው። print this is parent instance method. ሌላው ክላስ child ነው። child እዚህ ጋር አሰ ፓራሜትር ፓረንት እናስገባለን ማለት ነው። ለኦብጀክት ማለት ነው ፓረንት። ሶ እዚህ አርጊውመንት child ውስጥ ፓረንት ነው። this is inherited from this ማለት ነው። ሶ እዚህ ጋር አንድ ኮንስትራክተር ይኖረናል። this is print child constructor. እዚህ ጋር አንድ ሜተድ ይኖረናል። maybe child method print this is child method. good አሁን እስቲ አክሰስ እናድርግ። child 1 as equals to child this is ይሄ ኦብጀክት የቻይልድ ነው ማለት ነው። so child 1 dot parent method አክሰስ ማድረግ እንችላለን using child object parent method. let's see we can እንችላለን ማለት ነው። ግን መጀመሪያ የመጣ ምንድነው child constructor ኢንስታንሺየት ያደረገው ከዛ this is parent instance method ማለት ነው። so using child reference this is one of inheritance ማለት ነው። inheritance without creating an object for the outer or for the parent class ቀጥታ ከchild object ብቻ create በማድረግ we can access
method parent method, the same thing. Using child object we can also create child method እዚህ ጋር አያችሁ child method at the same time parent instance method using child object ምን ማድረግ ችለናል ማለት ነው access ማድረግ ችለናል ማለት ነው so this is inheritance ማለት ነው ያ ማለት ነው child object can able to access the parent method ውስጥ parent methodን ሆነ እንትኖችን ምን ማድረግ ይችላል ማለት ነው access ማድረግ ይችላል ማለት ነው multiple inheritances ማለት ለምሳሌ እዚህ ጋር parent አለ እዚህ ጋር parent construction አለ ሌላው እዚህ ጋር ሌላ parent method ነው እዚህ ጋር ሌላ parent 1 እንበል እስቲ parent 1 this is parent 1 constructor this is also parent 1 method እዚህ ጋር ደግሞ parent 2 parent 2 ያ ምንም የለውም እዚህ ጋር parent 2 constructor ነው and this is also parent 2 method ነው multiple inheritance ማለት አንድ child ከተለያዩ ፓረንቶች ኢንሄሪት ማድረግ ማለት ነው here we have እዚህ ጋር ሌላ ክላስ አለ ክላስ child እንበልና child ብለን this child class ከሁለት ከፓረንት 1 እና ከፓረንት 2 ነው የሚወስደው ማለት ነው ከፓረንት 1 እና ከፓረንት 2 so እዚህ ጋር ምንድነው የምናደርገው parent 1 ኮማ parent 1 እና ከፓረንት 2 this is multiple inheritance ማለት ነው አንድ ክላስ ከሌላ ከሁለት ክላስ ኢንሄሪት ሲያደርግ ማለት ነው so div child constructor ነው this is child constructor self ነው as a print child class constructor okay እዚህ ጋር መተን object stick create a child child object በchild create እናድርግ እስቲ በchild class ማለት ነው create then we can print child object child object dot okay ለምን እስቲ ዝም ብለ እንትን እናርግ እስቲ run እናርግና ምክንያቱም ኮንስትራክተሮቹ run ይሆናሉ ብዬ ተስፋ አደርጋለሁ defined child
እዚህ ጋር ክላስ ቻይልድ አለን። ኦኬ እዚህ ጋር ስለ አለ ነው። ስለዚህ ቻይልድ ክላስ ኮንስትራክተር ነው የመጣው። ቻይልድ ክላስ ኮንስትራክተር ነው እንትን የሆነው ማለት ነው። ግን እስቲ ፕሪንት ቻይልድ ኦብጀክት ዊዝ እንትን ሪዞልቭ ለማድረግ እስቲ በቻይልድ ኦብጀክት MRO ይባላል። this is a method resolution ይባላል። እንደዚህ ብናደርግ ኦኬ ቻይልድ ክላስ ነው መጥራት ያለብን። ቻይልድ ክላስ አያችሁ እዚህ ጋር ክላስ ሜን ዶት ቻይልድ ይላል። ክላስ ሜን ፓረንት 1 ይላል። አያችሁ ክላስ ሜን ፓረንት 2። ስለዚህ ከመልቲፕል ኢንሄሪታንስ ሪዞሉሽን ሜተድ ያልኳችሁ ይሄ ነው። we can using this ወይም ደግሞ በሱፐር ክላስ ለምሳሌ ቻይልድ እዚህ ጋር መተን ሱፐር ኪወርድን በመጠቀም ሱፐር ኪወርድ እዛ ዶት it's መጠቀም እንችላለን። this is ሱፐር ኪወርድን በመጠቀም ለምሳሌ ይሄኛውን ላርጎና ፓረንት ክላስ ኮንስትራክተር ፓረንት 1 ነው የመጣው። ፓረንት 1 ለምን መጣ? እዚህ ጋር ፓረንት 1 ኮንስትራክተር ነው የመጣው ሱፐር ክላስን ሲጠቀም። ያ ማለት ምንድነው? እዚህ ጋር ኢንሄሪት ሲያደርግ ፓረንት 1ን መጀመሪያ ከዛ ቀጥሎ ፓረንት 2 ነው። ስለዚህ ፓረንት 1 መጀመሪያ ስለሆነ የዚህኛው ይሆናል ማለት ነው። ኦር በሜተድ ኦፍ ሪዞሉሽን ካርን ፓረንት 1 መጀመሪያ ላይ ከዛ ፓረንት 2 መቀያየር እንችላለን። እዚህ ጋር ለምሳሌ ፓረንት 2 ባረግ፣ እዚህ ጋር ፓረንት 2 ባረግ፣ እዚህ ጋር ፓረንት 1 ባረግ፣ ፓረንት 1 ስለዚህ ፓረንት 2 ነው ኮንስትራክተር ነው የሚመጣው። ያን ፓረንት 2 ኮንስትራክተር ነው ማለት ነው የሚመጣው ማለት ነው። this is multiple inheritance ነው። so we can use super keywordን በመጠቀም የመጀመሪያውን ሱፐር እንትን ማድረግ እንችላለን ማለት ነው። so and also we can በቻይልድ ውስጥ እዚህ ጋር መተን ከፈለግን ኮንስትራክተር ሳይሆን ቀጥታ ሜተድን መጥራት እንችላለን። እዚህ ጋር ኮንስትራክተር አለ ሜተድ ለምሳሌ ፓረንት ሜተድ so ምንድነው የሚያደርገው? ፓረንት ሜተድን ይጠራል ማለት ነው። this is parent instance method parent instance method ሱፐር ኪወርድ በነገራችን ላይ ኮንስትራክተር ፈለግነው እንዲጠራልን ያደርግልናል ማለት ነው።
በዛ መጠቀም እንችላለን። ከፈለግ using method resolution order በመጠቀም we can use ማለት ነው። okay, this is about inheritance. ሌላው ፖሊሞርፊዝም ምንድነው? እስቲ ፖሊሞርፊዝም እሱን እስቲ አብረን እናያለን። ፖሊሞርፊዝም ማለት በነገራችን ላይ በፖሊሞርፊዝም ማለት ብዙ ፎርሞች መፍጠር ማለት ነው። በፓይተን ምን ይባላል? ኦቨርሎዲንግ የሚባል ኦቨርሎዲንግ ኮንስትራክተር ሜተድ እና በነገራችን ላይ በፓይተን በጃቫ ይሰራል። በጃቫ ኦቨርሎዲንግ አለ፣ በፓይተን ግን የለም። ምክንያቱም ከዚህ በፊት ሁሌ እንደምናየው የመጨረሻው ነው። ስለዚህ ኦቨርሎድ ሳይሆን መጨረሻ ላይ የገባውን ነው የሚያስወጣው ማለት ነው። ግን ኦቨርራይዲንግ አለ። ባለፈውም ኦቨርራይድ አድርገናል። ኦቨርራይዲንግ ኮንስትራክተርም ኦቨርራይድ ያደርጋል፣ ሜተድም ኦቨርራይድ ማድረግ እንችላለን ማለት ነው። ሜተድ ኦቨርሎዲንግ happen within the class, not possible especially in Python. ሜተድ ኦቨርራይዲንግ ግን it will happen inheritance ላይ or multiple class ላይ ኦቨርራይድ ያደርጋል ማለት ነው። ሌላው ኦፕሬቲንግ ኦቨርሎዲንግ የሚባል አለ። ኦፕሬቲንግ ኦቨርሎዲንግ ስፔሻል እንትኖች አሉ እንዴት ማስተካከል እንዳለብን ማለት ነው። ለምሳሌ ክላስ ኤ ብለን እንደ ኮንስትራክተር ኦር ሜተድ ሰልፍ print this is in show method and we can create another method show the same method ማለት ነው። ሌላ ሜተድ በአንድ አይነት ስም ማለት ነው። ኦቨርራይዲንግ ላሳያችሁ ነው። ሰልፍ ብለን እዛ ኔም እዛ ኤጅ አንድ አይነት ስም ያላቸው ሜተዶች ናቸው። ግን ልዩነታቸው ምንድነው? ፓራሜትራቸው አንደኛው ምንም ፓራሜትር አይቀበልም፣ ሁለተኛ ደግሞ ፓራሜትር ይቀበላል ማለት ነው። in show method 2 ለምሳሌ this is method 2 ፓራሜትር የሚቀበል ነው። አንደኛው ደግሞ ምንም ፓራሜትር አይጠቀምም ማለት ነው። ሶ ለምሳሌ ኦብጀክት ዶት ኤ ብናርግ ኦብጀክት ዶት show ብል I think ምክንያቱም ኦብጀክት ኦኬ ዝኳል እሱ ማድረግ ነበረብን። ምን ይላል እዚህ ጋር ኦብጀክት ኤ ዶት ሾው ሚሲንግ ቱ ሪኳየርመንት ፖዚሽን አርጊውመንት ይላል። ስለዚህ ኦቨርሎዲንግ በፍጹም አይሆንም ማለት ነው። ስለዚህ መጀመሪያው ይሄኛው ነው። እስቲ ቆይ አርጊውመንት ሳይኖረው አንድነት አድርጌ run ብል ሜተድ 2 ነው የሚመጣው ይሄኛው ማለት ነው። ይሄኛው ሜተድ 2 ነው የሚመጣው፣ ይሄኛው አይመጣም። ሶ ኦቨርሎዲንግ ሳይሆን ኦቨርራይዲንግ ነው የሚሆነው ማለት ነው። ለምሳሌ this is ቢሆን እዚህ ጋር ሌላ ክላስ ቢኖረኝ
ክላስ ቢ ኢንሄሪት ከኤ ማለት ነው ከኤ ኢንሄሪት ቢያደርግ show self okay this is or እዚህ ጋር maybe happy new year ክላስ ቢ ሜተድ happy new year ነው ክላስ ኤ ሜተድ ደግሞ show method 1 የሚል ብኖር ኦብጀክት ለክላስ ኤ ኦብጀክትን ክሬት ባረግ ኦብጀክት ዶት ሾው ባደርግ የትኛው ነው የሚመጣው 97 ክላስ እዚህ ጋር ሁለት ነጥብ ኦኬ ኦብጀክት ኤ ኦብጀክት has no attribute show ላይ ኦኬ show is show method ላይ is show method ማለት የዚህ ነው የክላስ ኤ ነው ማለት ነው የክላስ ቢ ኤ ነው ማለት ነው ኦኬ የቢ ዶት በክላስ ቢ ክሬት ባረግ ሁሌ ኦብጀክት ክሬት ስናደርግ equal to ሳይን ነው አክሰስ ስናደርግ b ዶት ሾው ነው እስቲ b ዶት ሾው ብትጠቀምስ ሃፒ ኒው ይር ይመጣል ማለት ነው ሃፒ ኒው ይር ይመጣል ማለት ነው ሶ በእንደዚህ አይነት ሁኔታ ኦቨርራይዲንግ ሌላው ኦፕሬቲንግ ኦቨርሎዲንግ የሚባል ኦፕሬቲንግ ኦቨርሎዲንግ በነገራችን ላይ ማስተካከል የሚቻሉት እንትኖች አሉ ለምሳሌ a is equals to 3 ቢሆን b is equals to 6 ቢሆን ለምሳሌ print a plus b ባረግ ምንድነው print የሚሆነው 9 what about እዚህም ጋር print ብዬ a ዶት እንደዚህ አድርጌ add ይሄኛን add አድርጌ b the same result ማለት ነው the same result this is እንዴት overloading in python overriding operating overriding ነው እነዚህ ደግሞ በእነዚህ add ምናምን በሚል ማስተካከል እንችላለን ማለት ነው ሌላው አብስትራክሽን ነው አብስትራክሽን ማለት ስፔሻሊ አብስትራክሽንን የምንጠቀመው ኦር ኢንካፕሱሌት አብስትራክሽን ማለት ሃይድ ማድረግ ነው ኢንካፕሱሌሽን ማለት ደግሞ ፕሮቴክት ማድረግ ነው ማለት መስጠት ያለብንን ባለመስጠት ማለት ነው አብስትራክሽን እንዴት ነው ማለት በስፔሻሊ ኢንካፕሱሌት ወይ ደግሞ የተደረጉት አብስትራክሽን ሜተድን በመጠቀም ጌተር እና ሴተር ሌላ በመስጠት ነው ሰዎች ቀጥታ ስፔሻሊ ሰው ቀጥታ ሶርሳችንን ወይ ደግሞ ምን ፈልገው ነገር እንዳይጠቀሙ መከልከል የምንችልበት መንገድ ነው ማለት ነው ለምሳሌ from abc import abc comma abstract method ይሄን ኢምፖርት አደርጋለሁ ማለት ነው ባለፈው ሞጁል ላይ እንዴት ኢምፖርት እንደምደረግ አይተናል አሁን ክላስ ሼፕ ለምሳሌ ክላስ ሼፕ እዚህ ውስጥ ምን እናደርጋለን abc
ኢንሄሪት እናደርጋለን ኢንሄሪት ያደርጋል ማለት ነው ከማ ከኤቢሲ ማለት ነው ኢንሄሪት ያደርጋል ከዛ ኢንተር እናደርጋለን እዚህ ጋር ደግሞ ዲኮሬሽን እናስገባለን ምን አብስትራክሽን ሜተድ አብስትራክት ሜተድ ዲኮሬት እናደርጋለን ማለት ነው እና እዚህ ጋር ዲቭ ለምሳሌ ኤሪያ ሰልፍ ፓስ እንደገና እዚህ ጋር አብስትራክት ሜተድ እቺ ማለት እዚህ ጋር ያለችበትን አክሰስ ማድረግ አይችሉም ፕሮፐርቲው ዲቭ ፔሪሜትር ሰልፍ ለምሳሌ pass then we can class square ከስኩዌር ላይ ደግሞ ስኩዌር ደግሞ ከሼፕ ላይ ኢንሄሪት ያደርጋል ማለት ነው እዚህ ጋር ክላስ ሼፕ ከኤቢሲ አብስትራክት ክላስ ኢንሄሪት ያደርጋል እዚህ ጋር ደግሞ ስኩዌር ደግሞ ከሼፕ ላይ ኢንሄሪት ያደርጋል ማለት ነው ኢንሄሪት ያደርጋል ማለት ነው ከዛ እዚህ ጋር አንድ ሜተድ ኦር ኮንስትራክተር የክላስ ማለት ነው ሰልፍ ሁለት ፓራሜትር የሚወስድ ሳይድ ባረግ ሰልፍ እዚህ ጋር ዶት እዚህ ጋር ሳይድ እዚህ ጋር ለስቶ ሳይድ እስቲ አሁን ሼፕ እዚህ ጋር ለስቶ ሼፕ ኦብጀክት ክሬት እናደርጋለን ግን ኮንስትራክተር ስላለው ረን ይሆናል ወይስ አይሆንም የትኛው ፕሮፐርቲ ነው አያረግም ነው እዚህ ጋር ሳይድ አርጊውመንት አለ የሼፕ ነው this is constructor ስለሆነ ማለት ነው ኦኬ expected indented block after function define line 12 ላይ እዚህ ጋር እንዴት መሆን አለበት ምክንያቱም ኮንስትራክተር ስለሆነ ማለት ነው cannot instantiate አሁን እኔ ላሳያችሁ cannot instantiate abstract ብለ shape ብለ because the method area እዚህ ጋር እቺ ምንድናት ፕራይቬት ናት ማለት ነው ስለዚህ እቺን አክሰስ ማድረግ አንችልም ማለት ነው so እቺን አክሰስ ለማድረግ you must getter እና setter በመጠቀም ነው ለምሳሌ እዚህ ጋር ክላስ ሼፕ አለን እዚህ ጋር አብስትራክት አለን እዚህ ጋር አለ እዚህ ጋር ዲፍ ፓራሜትር አለን እዚህ ጋር ክላስ ስኩዌር አለን ለምሳሌ the same thing ለምሳሌ even የስኩዌር ራሱ ብንል s is equals to square of 5 ብንል ከዚህ ይሄ ራሱ አክሰስ ለማድረግ ብንሞክር the same thing ነው ምክንያቱም this is private ነው so እንዴት ነው አክሰስ ማድረግ እንችላለን out of class እንዴት አክሰስ ማድረግ እንችላለን እዚህ ጋር ምንድነው የምናደርገው definition self side አለን self dot side አሁን ሌላ getter እና
ጌተር እና ሴተር ያስፈልገናል ማለት ነው። ዲፍ ኤሪያ ኦፍ ሰልፍ ካለን በኋላ return self dot side አያችሁ እዚጋ አክሰስ ማድረግ እንችላለን ማለት ነው። so times self dot አያችሁ side አሁን አክሰስ ማድረግ እንችላለን ማለት ነው። ግን እዚህ ጋር ስኩዌር ኦፍ 5 ነው። print square okay s dot area እዚህ ጋር አሁንም ግዴታ ፔሪሜትሩን እንትን ማድረግ አለብን ማለት ነው። እዚህ ጋር ዲፍ ፔሪሜትር ሰልፍ ሪተርን 4 times self dot side you know አሁን 25 ስለዚህ አክሰስ ማድረግ የምንችለው ሴት አሁን እዚህ ጋር ምንድን አደረገው እዚህ ጋር ነው አክሰስ አድርጎ ወደ ሪተርን የቀየረው ማለት ነው። እዚህ ጋር ወደ ሪተርን የቀየረው ስለዚህ ፕራይቬት የነበረችው እቺ ቫሪያብል አክሰሰብል በሪተርን ስለዚህ ያ ሰውዬ ይሄንን ፎርሙላ የሚጠቀም ሰውዬ አያቆም ማለት ነው። this is abstract ይባላል ማለት ነው። abstract ማለት ነው። so thank you ዛሬ object oriented in python የሚለውን በአጠቃላይ ለማየት ሞክረናል። so really great thanks በላይ ይባላል።